የጌታዬን ደመና በጉባኤው መካከል አያለሁ። የአምላኬን ደመና በጉባኤ መካከል አያለሁ። የማበረታቸው አሉ አለኝ ጌታ። የማነሳቸው አሉ አለኝ ጌታ። የማነሳቸው አሉ አለኝ ጌታ። ዛሬ ማታ ማነሳቸው አሉ አለኝ። አዎ አዎ አዎ፣ ከወደቁበት የማነሳቸው፣ ከሳቱበት የምመልሳቸው። አዲያቶፋን ታኪረባ በግልጽነት ነገሩኝ አለ ጌታ። የወደቁበትን አሳዩኝ አለኝ ጌታ። ዛሬ ማታ አነሳቸዋለሁ የሚል አባቴን ድምፅ ሰማለሁ። ሁላችንም ቆመን እንጸልያለን። ሁላችንም ቆመን እንጸልያለን። አጠገባችሁ ያለውን አንድ ሰው እንድትይዙ ትፈልጋለሁ። የምትጸልዩለትን አንድ ሰው ሁለት ሁለት ሆናችሁ ተያያዙ። አጠገባችሁ ያለውን ሰው ጌታ ይረዳዋል። አጠገባችሁ ያለውን ሰው አንዱን ሰው ያዙት፣ አንዱን ሰው ያዙት። አንድ ሰው ፈልጉና ያዙ። በዛ ሰው በኩል እግዚአብሔር አምላክ የመንፈስ ቅዱስ ኃይል ያልፋል፣ ያልፋል። እግዚአብሔር እሰራለሁ ብሎኛል። ደመና አለ በዚህ ጉባኤ ላይ። ማነሳቸው ወጣቶች አሉ ብሎኛል ጌታ። የውድቀት ታሪካቸውን ታሪክ አደረገዋለሁ አለ። ታያላችሁ አሁን የሚሰራውን የእግዚአብሔር ኃይል። የጸሎት ኃይል ይመለሳል። የጸሎት አቅም ይመለሳል። አቅም ይመለሳል። የአገልግሎት አቅም ይመለሳል። ሪፓሳካቲቫና ከፖረባሽጋላ አኒኮቬኔ ሴኬፔረዲያላ ባራታ አትበልሽ። የወደቅሽ እንደተባልሽ አትቀሪም፣ አትቀሪም። እግዚአብሔር ያነሳሻል። አትቀሪም። የሆነ ወንድም እግዚአብሔር ያነሳሃል። አረስርሰኝ
ናናሬስዘኝ ከደቂቃዎች በኋላ ታላቅ እግዚአብሔር ኃይል ታላቅ ደመና የሚያርፍባቸው ወጣቶች አሉ። አየሰራን ያለው አባቴ መንፈስ የወደቁትን ያነሳን ያለው አባቴ መንፈስ የእግዚአብሔር ቅባት ጉባኤ ውስጥ አለ። ናፍቁ ዛሬ ፈለኩ የኔ ክብር ተራ ሻባባባ ጋዲጋ ባጋዳጋዳጋስ ናና ዲካምባራ ታኪ ፔና ታካሳ ጻልዩ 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 አጠገባቸው ያለው ሰው ይዛቸው ጻልዩ ኤሌፔራታ ካቲካባራታ ጀኔከቬኔከፔራቲያ ላካፓራታ አሊፎኒያ ሳካቲያ ፈራዲጋባ ኤጀንዲና ከበረቲ ለበረፖቬኔስ አጀኔከቬና ካሲያ ታካባራታ ኤራሃዲጋባራቲያ ሎባ የሚጠቅም ነገር የሚወጣበት ዘመን ነው። ናና አሬስሪሰይ ወተት ለብዙ ጊዜ ተንጦ ተንጦ ከዛ በኋላ የሚጠቅመው ነገር እንደሚወጣ የመናጡ ዘመን ያብቅቶ አሁን የሚጠቅመው ነገር የሚወጣበት ዘመን ነው። የሚጠቅመው ነገር የሚወጣበት ዘመን ነው። ያ ሁሉ መናጥ የሚጠቅመው ነገር ሊወጣ ነው። አረ ጌታ የሚጠቅመው ነገር ትውልድ የሚባረክበት ነገር ትውልድ የሚባረክበት ነገር ሁሉና እጅግራበኝ ጀለለለለለለለለ ክብሬ ክብርና ያንተ ህልውና ይኸው መጣ አባቴ። ይኸው ክብሩ በጉባኤው ላይ ያለፈ ነው። ሻባዲያ ኮቬላ ሳታ አይኖቻችሁ ተከፈተ ናና ሬስሪሱ ክብሬ ክብርና ሸለካ ናጋሲያ ካፋ አዲያ ኮቬነስ አስተኛቸው ህልውና እጅግራበይ እኮናና አረና ይለባስ የነፍሴ ጥማት አንተ አይደለ ሆይና ሻባኒ ካባራታባ ሪስሪዚ ናና አረስሪሰይ አስተጋቸው የሚወርቁትን ሰዎች ናና ያዘው አስተኛ አውቀዋለሁ ጠረን ማዛ ይለያል ጌታ እሱን ሳገኝ ረሳለሁ ምድር ላይ መኖሬ ናፍታ ታንክ ዩ ጂሰስ አውቀዋለሁ ጠረን አዛይልያል ጌታ እሱን ሳገኝ እረሳለሁ ምድር ላይ መኖሬ አይኖቻቸው ይከፈት አይኖቻቸው እንደማይ እንደ ጠሊ ይከፈት አይኖቻቸው ናፈቀኝ ካንተ ጋር በመንፈስ መሰበ ጀንባራሃዲጎ እጃንዲኮፋና ሳካታ መሰወር እንደማይ ወጡበት
እንደ ተለይክባል ናፈቀኝ ካንተ ጋር በመንፈስ መሰው ናፈቀኝ ካንተ ጋር በመንፈስ መሰው እረፍታን ሰጣች ላይኖችሽ ሆሼ ትስኬው ያንተ መገኘ ጉልበቴ ምስኪዝን ይንበርከቅ ደጅትና ናፍቆቶ አንተ ነህ ነው ብስታይ ብስታይ አለኝት መከታዬ ነው አንተ ካለ ሁሉ እንዳለ ይሰማኛል የጣልሽውን ስታነሻል እግዚአብሔር አከብርሻለሁ ይልሻል የጣለችውን ታነሳል ጀግና አረጋታለሁ እንደ ጥንቱ ጀግና አረጋታለሁ አለኝ ጌታ ዲና ኮፋ ራታሻካል አንተ ካለ ሁሉ እንዳለ ይሰማኛ ምንም እንዳልጎደል ፍዝያይ ለዘታይ ለንታይ መከታይነ አንተ ጋር ሁሉ እንዳለ ይሰማኛ ምንም እንዳልጎደል ናና አረስረሰኝ ውዴ ናና አረስ ጆቻችን ከፋርኩ ሃሌሉያ ኢየሱስ ና ሃሌሉያ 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 ጆቻችን ከፋርኩ ለመጨረሻ ጊዜ ከፋርኩ ጆቻችን ለሰባት ወጣቶች እንድጸልይ ጌታ ስለተናገረ እንጆቻችሁ ከፋሩ አይኖቻችሁን ጨፍ በዚህ መካከል ሰባት ወጣቶች አላችሁ በጣም በጣም ድካም ውስጥ ያላችሁ ሰራዊት አምላክ እግዚአብሔር በእናንተ በሰባታችሁም የሚገርም ፕሮግራም እግዚአብሔር እንዳዘጋጀ ተናግሮኛል እኔ ራሴ ነካቸዋለሁ አለኝ ጌታ እዳስሳቸዋለሁ አለኝ ታሪካቸውን እለውጣዋለሁ አለኝ ለበረከት አረጋቸዋለሁ አለኝ ለትውልድ ያዘጋጀዋቸው እኔ ነኝ አለኝ ጌታ ለትውልድ ያዘጋጀዋቸው እኔ ነኝ አለኝ ጠላት በእነሱ ላይ እልል አይልባቸውም አለኝ ከጠላቶቻቸው በፊት ቀድሜ መጥቻለሁ አለኝ ጌታ ከፋር ግጆቻችሁ ከፋር ራሱ ጌታ ይነካቸዋል ራሱ ጌታ ይነካቸዋል አገልጋዮች ብቻ የሚወድቁት ነው ደዚህ አምጡልኝ ሰባት ያገልግሎት ጥሪ ያለባቸው አሁን ግን በድካም ውስጥ ያሉ ሰባት ወጣቶች አሉ ተመሩ አይሆንላት ከፍ እጆቻችሁ ይኸው ጌታ እጆቻቸውን ከፍ አድርገዋል አንተ ያሉበትን ታውቃለህ እንድትነካቸው እጆቻቸውን ከፍ አድርገዋል ባሻካቲ ፕራታ ሰፓራዲ ያናካባ ነፍሴ አንተና አንተና አለ አሁን ደመናው ያልፋል ነፍሴ ጆቻችሁ ከፋርጉና ጸጥ በሉ አንዴ ጸጥ መንፈስ ቅዱስ ያባቴ መንፈስ አንተ ለክብር የምታበቃ ይሄው ጆቻቸውን ከፋርገዋል ንካቸው አንተ ራስ ያልከኝን ራሳቸውን አግኛቸው
كب يما جرش راسو جيتا ميسراون النهال አስተኛችሁ ምርት አገልግሎት ስላል ተዋቸው እናንተ ራሳችሁ ለመንፈስ ቅዱስ ስጡ አገልግሎት አሉ ራሳቸው ባገም ያገለግሉዋል አስተኛት አስተኝ 1 2 3 1 2 3 1 2 3 አስተኝ በቃ አስተኛችሁ አስተኛችሁ በቃ ባሉበት ይተኙ አስተኛው አትሷል Thank you Jesus አንዲት ሴት አለች አንዲት ሴት ለክብር ፈለኳት አለኝ መንፈስ ቅዱስ ለክብር ይፈለኳት ለሌላ ለመሆንም አችልም አለኝ ለሌላ ለምንም አትሆንም ለራሴ ነው የምትሆነው አለኝ ጌታ ለክብር የለየዋት ልጅ ነች አለኝ ከፍጆች ያዟት አስተኛት በቃ ሃሌሉያ አስተኛት መንፈስ ቅዱስ መዝናኛዬ አቅሜ ጉልበታዬ አማላጅ ነደጀኔ መበርቻዬ ወደኛዬ መንፈስ ቅዱስ መጽናኛዬ አቅሜ ጉልበት ኃይሌ አማላጅ በሉ ከኔ ጋ ለደጀኔ አቅማይሌ ጓደኛዬ መንፈስ ቅዱስ መጽናኛዬ አቅሜነ ለመጨረሻ ጊዜ በሉት ጉልበታዬ አማላጄ ለደጀኔ ቦናናይ ነው ጅባንተ አግንቻለ
የሱን ይወቴ በመቃጥርታ ያላንተ እንደማልኖር ልቤ የሚያ መንፈስ ቅዱስ ክብር ዝናን ቶሎ ለምዳለሁ ብሩ ወርቁ ቶሎ ለምዳለሁ ሲያወሩኝ ሰለቻለሁ ሲነግሩኝ ልቤን አይነካው ከንከሌት የማለቤ ቢያወሩ መሰለቼ ገብተሃል ምላንነቴ ወደርኩ ኢየሱስ አባቴ ወደርኩ ኢየሱስ ክብር ዝናን ክብር ዝናን ቶሎ ለምዳለሁ ብሩ ወርቁን ቶሎ ለምዳለሁ ሲያወሩኝ ሰለቻለሁ ሲነግሩኝ ልቤን አይነታው ቀንከሌት የማልነቴ ቢያወሩኝ ማልሰለቼ ገብተሃል ምላኔነቴ ወደርኮ ኢየሱስ አባቴ ወደርኮ ኢየሱስ አውሩልኝ አውሩልኝ ስለ ኢየሱስ ንገሮኝ ስለ ኢየሱስ ጨምሮልኝ ስለ ኢየሱስ እሱ ነው የሕይወቴ ኢየሱስ ንገሩኝ ስለ ኢየሱስ ዘምሩልኝ ስለ ኢየሱስ እሱ ነው የሕይወት ኢየሱስ እሱ ነው የሕይወት ኢየሱስ ኢየሱስ የሕይወት ኢየሱስ ኢየሱስ የሕይወት ኢየሱስ እርሱ ነው የሕይወት ኢየሱስ እሱ ነው የሕይወት ኢየሱስ የሕይወቴ ኢየሱስ ኢየሱስ እልልታ ጭብጨባ ለእግዚአብሔር ክብር አንቱ ሃሌሉያ ዛሬ ማታ የእግዚአብሔር ክብር ተመልሶላችኋል በዘመናችሁ ሁሉ የእግዚአብሔር ኃይል በእናንተ ይሰራል በቤታችሁ ምንም ሊጠፋ ይችላል አንድ የማይጠፋ ነገር ግን እርግጠኛ ሆኜ ልንገራችሁ የሱ አብሮነት ከእናንተ ጋር አለ በቤታችሁ ከእናንተ ጋር አለ በአገልግሎታችሁ ከእናንተ ጋር አለ አንድ ሰው ይጮህና እግዚአብሔር ከኔ ጋር አለ ይላል በጌታ በኢየሱስ ስም ከዚህ ማታ ጀምሮ በዚህ በረከት ተባርካችኋል በዚህ በረከት ተባርካችኋል እቺ ትውልድ እርሱን የምትፈልግ ብቻ ናት እስቲ አሜን